አመሰግናለሁ። እንግዲህ አሁን የምትገኘው በመስቀል አደባባይ ነው እና እንግዲህ ሐምሌ 19 2010 የታላቁ ኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ስመኘው ፈለቀ በገዛ መኪናቸው በጥይት ተመተው ሞተው ተገኝተዋል። እና እንግዲህ ይህን በማስመልከት ዛሬ እንግዲህ የቀብር ስነስርዓታቸው ይካሄዳል። እዚህ ደግሞ መስቀል አደባባይ በርካታ የአዲስ አበባ ከተማ ነዋሪዎች በመገኘት በኢንጂነር ስመኘው ሞት ሀዘናቸውን እየገለጹ የሚገኙት ከሀዘናቸው ጎን ለጎን ክትል ላይ መፈክሮችንም ጥያቄዎችንም እያነሱ ነው የሚገኙ። በትልልቁ ኢንጂነር ስመኘው ፈለቀ አሟሟቱ አስቸኳይ ተጣርቶ ለህዝብ ይፋ ትደረጋለበት የሚሉ ድምጾች እየሰሙ ነው የሚገኙት። ከዚሁ ጋር ተያይዞ የፌዴራል ፖሊስ ኮሚሽን የኢንጂነር ስመኘው በቀለን አሟሟት ይፋ ሊያደርግ ይገባል፣ ጊዜ ሊሰጠው አይገባም የሚሉ ድምጾች እንግዲህ ሀዘናቸውን በሚገልጹ የአዲስ አበባ ከተማ ነዋሪዎች እየተሰማ ነው የሚገኙ። እንግዲህ ኢንጂነር ስመኘው ፈለቀ የሀገር ባለውለታ ነው፣ የልማት አርበኛ ነው የሚሉ ድምጾች እንደዚሁ ደግሞ ሰዎች የታላቁ የኢትዮጵያ ህዳሴ ግድብን ለሰባት ያክል የመሩ ናቸው። በጉባ በረሃ እንግዲህ ደከመኝ ሰለቸኝ ሳይሉ ለሀገር ልማት ለሀገር ኢኮኖሚ እድገት ታላቅ አበርክቶ የሰጡ ሰው ናቸው። እኚህ ሰው መገደል የለባቸውም ነበር። የሰው ገዳዮች በአስቸኳይ ተለይተው ለህዝብ ይፋ መደረግ አለበት። አሟሟታቸው የሚል ጥያቄዎችን መፈክሮችን ሲያሰሙ ነበር። እንግዲህ እዚህ በስተጀርባ የምንመለከታቸው አዲስ አበባ ከተማ ነዋሪዎች ማለት ነው። እንግዲህ ኢንጂነር ስመኝ ስናነሳ በተለይም ደግሞ በሀገራችን የልማት ፕሮጀክቶች ላይ ትልቅ አበርክቶት ያላቸው ሰው ናቸው። ከታላቁ ኢትዮጵያ ህዳሴ ግድብ ባለፈ እንግዲህ የግልገል ጊቤ ሶስትን በዋና ስራ አስኪያጅነት የመሩ ናቸው። ከዚህ ባለፈው ግን ሌሎች የኤሌክትሪክ ማመንጫ ፕሮጀክቶችን እውቀታቸው ሳይሰጡ የሰጡ ሰው ናቸው። የታላቁ ኢትዮጵያ ህዳሴ ግድብን እሳቸው ከመምራታቸው ባለፈ እንግዲህ በርካታ ኢትዮጵያውያን ወደ ግድቡ ለጉብኝት ሲሄዱ የተለያዩ ገለጻዎች በማድረግ የተለያዩ የሞራል ማነሳሻ ንግግሮችን በማድረግ እና እንዲሁም ደግሞ ሰራተኞችን የታላቁ የኢትዮጵያ ህዳሴ ግድብ ሰራተኞችን ማለት ነው ለስራው እንዲነሳሱ ደከመኝ ሰለቸኝ ሳይሉ እንዲሰሩ አበክረው እየሰሩ የነበሩ ታላቅ የልማት አርበኛ ናቸው የሚሉ መፈክሮችን እንዲሁ በነዋሪዎች እየተነሱ ነበረ። ከዚሁ ጋር በተያያዘ እንግዲህ የኢንጂነር ስመኘው ፈለቀ ትላንት አስክሬናቸው ከቅዱስ ጳውሎስ ሆስፒታል ወደ ቤታቸው በጀግና አሸኛኘት ተሸኝቷል። አሁን ደግሞ ከቤታቸው ወደዚህ ወደ መስቀል አደባባይ አሸኛኘት እየተደረገለት ይገኛል። 7 ሰዓት ላይ ደግሞ እንግዲህ
Thank you.
ለመጨረሻ ጊዜ እንሰናበተዋለን። እዛ ኖሮ ለመስራት ቀርቶ አንድ ቀን እንኳን ሄዶ ለማየት በሚዘገንን ገደል በሚገርም ዘገንን የህይወቱ ጣውረድ ውስጥ ኢትዮጵያን በሆኑ ይዞ ኢትዮጵያን አርግዞ ከልጆቹ ኢትዮጵያን አስፈልጦ ለሀገር ኖሮ ለሀገር የሞተ ወዛደራችን፣ ልጃችን፣ ወንድማችን፣ አባታችን ስመኘው በቀለ ኢንጂነር ስመኘው በቀለ በስጋ ብትለየን አንተ ብትወድቅ እኛ ግን ጽኑ ነን። እኛ ኢትዮጵያውያን ነን። በብዙ መከራ በብዙ ችግር ውስጥ አብረን የቆምን አብረን የሞትን አብረን የተነሳን አውርተን የወደቅን አብረን የኖርን ጀግና ህዝቦች ነን። ልጆች ሐውልትህን ያያሉ። ታሪክህ በክብር ይዘከራል፣ ይጻፋል፣ እውነት ይወጣል። በአሁኑ ሰዓት አስክሬኑ ወደዚህ እየደረሰ ነው። ሁላችንም እዛው ባለንበት ቆመን ለክብር አሸኛኘት እናደርግለታለን።